ጨርሰን ነበር የተዘጋጀነው እና ለዝርዝር የካሪኩለሙ ምንነት ለምን ተፈለገ እንዴት ይካሄድ ነበር የሚለው አውደ ምስት ነው። እንኳን ለዚህ አደረሰን። በመጀመሪያ እንደተገለጸው ከዛ ቀጥዬ እንደመነሻው ስላለው በተለይ የፋይናንስ ኤንድ ኢኮኖሚክስ ትምህርት ቤት የሚለው አመሰራረቱ ዋናው የስትራቴጂክ ማጥቃት ላይ ነን ያለ ነው። ለዛ እየተዘጋጀን ያለ ነው። ሶ በየሙያው በፋይናንሻል ሴክተር፣ በኢኮኖሚክ ሴክተር፣ በትሬድ ሴክተር በተለያዩ በእነዚህ ኤሪያዎች ላይ መሰልጠን አለበት የሚል ያው ከላይ ከውድቡ ከአቦይ ስብሃት አመራሩ መጣ ዘንድ በሞያችን እንዴት ተደራጅተን ካሪኩለሙን ዲቨሎፕ እናድርግ የሚለው ሀሳቦች ነበሩ። እንደምነሻ የትምህርት ቤቱ አደረጃጀት ቅድም ዶክተር ወለ ገብርኤል ለገለጸው ወንድ ወሰን ነበር አስተባባሪያችን። ዶክተር ወለ ገብርኤል በላይ ወርክ የሚባል ነበር፣ እኔም ነበርኩ። ሶ በሚመለከተን የትምህርት አይነቶች መዘጋጀት የሚል ነው። የትምህርት አይነቶቹ ሲዘጋጁ የነበሩት በፋይናንስ እና ባንኪንግ አካባቢ፣ በአካውንቲንግ አካባቢ እኔም ሳስተምርበት የነበረው ኢኮኖሚክ ፕላኒንግ፣ ስታቲስቲክስ፣ ትሬድ በእነዚህ ኤሪያዎች ላይ ነበረ ካሪኩለሙን ዲቨሎፕ ስናደርግ የነበረው። ይሄ ከአሬቋ የተነስተን በአብዛኛው ሀገረ ሰላም አካባቢ አድገዛቲ የምትባል ቦታ አለች፣ ስትራቴጂክ አመራሩ የነበረበት ይታወቃል። ወደ ምዕራብ አካባቢ ትንሽ ርቀት ያላት እዛ ላይ ወደ 78 ወር አካባቢ ካሪኩለሙን ዲቨሎፕ ለማድረግ ነው የወሰደብን። ቅድም እንደተነገረው መለስም አቦይ ስብሃትም በአንድ ወቅት የደረስንበት የካሪኩለም ደረጃ ይገመግሙ ነበረ። ቢኮዝ ተልእኮ ካሪኩለም ማለት በጊዜው በነበረው ተጨባጭ ሁኔታ ገምጋም ነው። ምን ችግር ሊፈታ የተነሳው? ምን ተልእኮ ነው ያለው? ተልእኳችን ቅድም እንደተቀመጠው ነው። ከስትራቴጂክ ማጥቃት ሁኔታ ከዛ አንጻር የተቃኘ የተማረ ኃይል ሰው ማዘጋጀት ነው። እነኚህ እዚህ ውስጥ የነበሩ ተማሪዎች ደግሞ በአብዛኛው ሊባል ይቻላል ከማዕከላዊ ኮሚቴ እዝቅ ያሉ፣ ሌሎችም የተሻሉ ታጋዮች የሚባሉ ስብጥር የነበረበት ነው በዛን ጊዜ የነበረው። ሶ ሀገረ ሰላም ወደ 8 ወር አካባቢ የካሪኩለሙን ከቀረጽን በኋላ ለማስተማር የመጣ ነው ወደ መቀሌ ነው። መቀሌ ትምህርት ስንጀምር ትምህርቱ 9 ወር የወሰደ ይመስለኛል። ስንጀምር የአሁን ትራንስ በተባለው አካባቢ ያው የተመቻቸው ሁኔታ ስላልነበረ እዛም እዚህም ነው። ቤተ መንግስት በስተጀርባ ባለው ቦታ ግብርና አካባቢ እንደዛያን ወንዶስ የሚያስተባብረው በዛ መልኩ በጥሩ ውጤት ተጠናቀቀ። የማስተማር የመማር ሂደቱ አንዱ ትልቁ የነበረው ከመምህራን ጋር የነበረው ግንኙነት ተልኳችን አንዱ ማዕከላችን አንዱ ያ የተሰጠ ተልኮ መፈጸም ነው። ይህንን ማረጋገጥ ነው በሁለታችን መሀል ያለው። ሰው ተማሪ ይማራል፣ ይወያያል፣ ማታ ጥያቄዎች ይመጣሉ። እነሱ ነገሮች ካሉ በማግስቱ እነሱን መልሰን ነው እንደገና ወደ ሌላ የምንገባው። በዚህ መልኩ ማቴሪያሉ የተላለፈ መሆኑ በእያንዳንዱ የተማሪ ሌብልም በተቻለ መጠን የተመጣጠነ እውቀት ያለው መሆኑን ለማረጋገጥ ሂደቶቹ በዚህ መንገድ የምንሄድባቸው ነው የነበሩት። ከዛ ይህን ካጠናቀቅን በኋላ ያው እንደምታውቁት ከስትራቴጂክ ማጥቃቱ በኋላ በየከተማው እነኚህ ሰዎች ታጋዮቹ ማለት ነው በተለያዩ ቦታ ላይ ጥሩ አስተዋጽኦ አድርገዋል። ይህን ከፈጸምን በኋላ የደርግ ውድቀት መጣ። ከደርግ ውድቀት በኋላ የተሰጠን ተልእኮ ምን ነበረ? እኛ ጎን ለጎን የቴክኒክ ትምህርት ቤት ነበረ፣ ነጋ መስቀል፣ ኢሳያስ፣ ሌሎችን የነበሩበት። እናንተ የፋይናንስ እንድ ኢኮኖሚክስ ሰዎች ሄዳችሁ ትምህርት ሚኒስቴር ቢዝነስ ኮሌጅ በሚል እንዲቀበላችሁ በረሃ የነበረ ቀጣይነት ያለው መሆኑን እውቅና እንድታገኝ አርጎ የሚል ታስክ ነው የተሰጠን።
የቴክኒክም አሁን ማጮ ያለው ማጮው ኮሌጅ ያለው በተመሳሳይ ሁኔታ ነው ሄደው ሰው ይሄን ሲጀምር ለብዙ ነገሮች አዲሶች ነበር። እኔ ዶክተር ወለገ ገብርኤል ሰለሞን ከበደ ሲሳይ የተወሰኑ የመረጥናቸው ሁለት መልክ ነበር አካሄድ ነው። በአንድ በኩል የሚመለከታቸው ካሪክለሙ ትምህርት ቤት ሚኒስትር ትምህርት ሚኒስትር ሊቀበለው የሚችለው መስፈርቶች ሊያሟላ የሚችለው መንገድ ምንድን ነው የሚለው ነው እንደምንሻው ሰል ነው። አንዱ በመጠይቆች ለጀመር ነው አዲስ አበባ ዩኒቨርሲቲ ጠይቀናል። ኮተቤ ዩኒቨርሲቲ ንግድ ኮሌጅ ወንጌት የተለያዩ ትምህርት ቤቶች ካሪክለሙን ህይወት እንዲኖረው ትልቅ ህይወት እንዲፈጠር እኛ ያልነበረንን አቅም እንዲሆን ያደረጉት ግን እዙ ያሉት ናቸው። እነ ፕሮፌሰር ክንፈ ታነገስት እዚህ ያለ ሌሎቹ አራት ኪሎ የኢህአዴግ ጽህፈት ቤት ነበር። ወለሉ ላይ እየተኙ ነበረ ሲሰሩት የነበረው ሌት ተቀን ነበር ሲሰሩ የነበሩት። ጋዜጣ ላይ እየተኙ ነበር ሲሰሩ የነበሩት። እኛ አጠቃላይ ሁኔታዎችን በመደገፍ ዙሪያ አንዳንድ ግብአቶች ከመስጠት በዘለለ ያገኘነው ነገር አልነበረም። አሁን ብዙዎች ላላስታውሳቸው ይችላሉ፣ ማስታውሳቸው ግን እነዚህ ትልቅ አስተዋጽኦ ያደረጉ ናቸው። ትምህርት ሚኒስቴር ቢዝነስ ኮሌጅ ሆኖ እንዲቀበለው በማድረግ አኳያ ትልቅ አስተዋጽኦ ነበራቸው። ይህን ጋር ግን እውቅና ከተገኘ በኋላ ወደ መቀሌ መልስ መጣው። ወደ መቀሌ መልስ ደግሞ ያው እንደምታውቁት ግብአቶችን ማስተካከል ነው፣ ቅጥር ግቢውን፣ ክፍሎችን፣ ትምህርት ቤቶችን፣ መምህራኖችን፣ ሌሎችን። እዚህ ላይ ብዙ ችግሮች ነበሩ። ትምህርት ማለት ትልቅ አስተዋጽኦ ነው ያደረጉት በጀቱን በመደገፍ በኩል እና ከዛ እንደዛ ነው የቀጠለው መቀሌ ቢዝነስ ኮሌጅ። እኔ መሀል ላይ ወደ የመጀመሪያ ስሚንቶ ፕሮጀክት አስተባባሪ ሆኜ የሄድኩት በማሰማሩ አልቀጠልኩ እና ሂደቱ ባጭሩ ይህን ይመስል ነበር። አመሰግናለሁ። ትንሽ ልጨምረው የምፈልገው እንግዲህ አራታችን ሰለሞን ከበደ፣ ሽሻይ አስገረም አውድና እኔ ነበር መጀመሪያ ከዚህ ሂደት ከትምህርት ሚኒስቴር ጋር ተነጋግረን ያኔ ትምህርት ሚኒስቴር ሚኒስትሩ እየጠርግ የነበሩት ያው በቦታው አልነበሩም፣ ምክትላቸው ግን ነበር እና ምክትላቸው ጥሩ የደርግ የትምህርት በደርግ ጊዜ የትምህርት ሚኒስቴር ምክትል ሚኒስቴር የነበሩ ማለት ናቸው እና ብዙ ተቀበሉ ነው። ከዛ ትንሽ ቆይቶ ኦነግ ያው ሽግግር መንግስት ስለነበር የትምህርት ሚኒስትር አቶ ኢብሳ የሚባሉ የኦነግ ማዕከላዊ ኮሚቴ ነበሩ እና እኛ ፍራቻ ነበረን ተቃውሞ ሊያመጡ ይችላሉ የሚል እና ስጠይቃቸው ትምህርትማ የትም አገር ይሆን በማንም ሰው ይምጣ ለትምህርት ድጋፍ ሲሰጣል እንጂ ለትምህርት እንቅፋት መሆን የለብን ማለት ደሳለን እና ትምህርት ሚኒስቴር ሊቀበለው ለአንድ ክፍል የማስፋፊያ ለመሰለኝ የከፍተኛ ትምህርት ማስፋፊያ አስተላልፉን እዛ ስንሰራ በአጋጣሚ ደግሞ ወይዘሮ ገነት የትምህርት የከፍተኛ ትምህርት መምሪያ ኃላፊ ነበሩ። ያው እዚህ ኢየሩሳሌም ህንፃ የሚባለው ከማዘጋጃ ቤት አጠገብ ያለው ማለት ነው ፒያሳ እና ከሳጀቦ ጋር ሆነን ብዙ ችግሮች እየፈትንን ጥሩ ስራ ያኔ ተሰራ። ጎን ለጎን ለመንግስት ባጀት ጠየቅን። ያው ጠቅላይ ሚኒስትር አቶ ታምራት ላይ ነበሩ እና ባጀት አዘጋጅ ተባለ። ባጀት አዘጋጀን፣ ስትራክቸርም ስሩ ተባለ። የኮሌጅ ስትራክቸር ከሰው ተመድበልን ሰራ እና ባጀቱ ዘገይ እስኪጸድቅ ድረስ 2 ሚሊዮን ብር ነበረች እና ዘገየና ምንድነው ያደረግነው ከህወሓት ጽህፈት ቤት ብድር
አንድ ሞተ ሽብር ታርከ በፈቀደል እሱን ይዘን ጀመር። ሌላው ተማሪዎች ወደዚህ ወደ ኮሌጁ ይመደቡ ስለነበሩ ምግብ አልነበረ እና ከማረት ነው ዱቄት አወጣው ስኳር ሌሎች ለምግብ የሚያስፈልጉም ከማረት ነው እና ሁሉንም ለማመስገን ፈልጋለሁ። ሌላው በጣም ይገርም አሁን ያሉት ተስማሚዎች እኛ ጋር ማለት ነው ዲማልቦቹ አሁን ይልቁት ስናሰላስል አንድ ሰው ደሞዝ የስንት ነው ብለ ይጠይቃል። ስለ ደሞዝ ጉዳይ ምንም ያነሱት ነገር አልነበረም። ወደ መቀሌ ሲመጡ የት ነው የምናድረው ቤት አለ ወይ? በተለይ ደግሞ ቤተሰብ ልጆች የነበራቸው አስተማሪዎች ልጆቻችን ምን ይሆናል ብለው አጠይቁ። እናንተ ነው ይኸው ልሰጣችሁ ስታወቁ አሁንማ በሰላም ጊዜ እኛ ከዚህ በለጠ መስራት አለብን ህዝባችንን መካሳ አለብን። አስተማሪዎች ከመጡ በኋላ ክፍሎች የሚጠርጉት እነሱ ናቸው። ወርዲያም ይወጡ እነሱ ናቸው። የቤተ መጻሕፍት የሚያዘጋጁ እነሱ ናቸው። ሁሉም ስራ ነው ይሰሩ ሁሉም ስራ እና እነዚህም ለማመስገን ፈልጋለሁ። ስለዚህ አሁን እንዳለው ሌተ ቀን ነበር የሚሰሩት ሌተ ቀን ዛ ክልልም አለም የሚባል ቦታ ነው የሰጡት። የትምህርት ትግራይ ውስጥ ከፍተኛ ትምህርት የሚባል ነገር አልነበረም እና ትልቅ ትኩረት ነው የተሰጠው እና የተሰጠን ቦታ ያው የደርግ የፖለቲካ የማሰልጠኛ ቦታ የላብራሪ ቦታ ነው መመሪያ ክፍል አለው እና ጥሩ እገዛ የተደረገው። ሌላው የመጡ ተማሪዎች ለመማር የመጡ 150 ተማሪዎች መሬት ላይ ነበር የሚጠፉት። መጀመሪያ ፍራሽም የለም መማሪያ ክፍል ውስጥ ላስቲክ አጥፈው ነበር የሚጠኙት። ማረት የሰጠን ምግብ ዛፍ ስር ነበር የሚመገቡት እና ይህንን ችግር አሳለፈው አሁን ባለንበት ደረጃ ደርሰናል እና ተማሪዎቹን አመሰግናለሁ እና ብዙ የሚነገር ብዙ የሚጻፍ ታሪኮች አሉ። እንግዲህ ለዛሬው ከሰዓት አኳያ እዚህ ጋር እናብቃለን። እሺ ምናልባት አባሽዋት ከመጀመራቸው በፊት በተደጋጋሚ የአቶ ወንዶሰን ከበደ ስም ይነሳ ነበረ። ብዙዎቻችሁ የምታውቋቸው ቢሆንም የማታውቋቸውም ልትኖሩ ስለምችሉ አቶ ወንዶሰን በትግሉ ወቅት የአማራ ብሔር ተወላጅ ሆነው የትግራይን ህዝብ ትግል በመደገፍ የህወሓት ታጋይ የነበሩ ናቸው። ስለዚህ ከደርግ ውድቀት በኋላም ወደ ባአዴን ተዛውረው አሁን በባአዴን ሆነው የሚሰሩ አጋጣሚ እንዲገኙልን ጠርተናቸው ነበረ። ቅድም እንደተነገረው ግን ያልተመቻቸው ሁኔታ ስላለ መምጣት አልቻሉምና ይሄን ለመንገር ፈልጌ ነው። ቀጥሎ ክቡር አቶ ስብሐት ሀሳባቸውን ያቀርቡልናል። ኦኬ አመሰግናለሁ ዶክተር ኸላይ እና እንኳን ለአምስተኛው ዓመት ለመቀሌ ዩኒቨርሲቲ አከባበር አደረሰን ያሉ አመሰግናለሁ። እና የተለየ ስራ የተሰጠኝ ብዙ የለም።
ሁለቱ አርስቶች እስከ 83 ዓመተ ምህረት ይሰማል። እስከ 83 ዓመተ ምህረት ኢትዮጵያ ዶክተር ዶሎስ ያቀረበው የራይት ሽንባሎ እንደወለደ ገብርኤል ማለት እና እስከ 83 ዓመተ ምህረት የነበረው የከፍተኛ ትምህርት ጉዳይ እንደገለጸው ነው። ያላይ ምንም በከንሰው ነገር የለም። እንደተባለው በመክፈቻው ያለፈ ምናየው እንድንማርበት ነው የሚለው ዩኒቨርሳሊ ትክክል ነው። ዛሬ በመክፈቻው ተገልጿል። ሁሉም እንድንማርበትና እንድንጠናቀቅበት ስለሆነ እስከ 83 ዓመተ ምህረት የአፄ ኃይለ ሥላሴ ወደ ደርግ የነበረው አንድ ሁለት ሶስት ቃላት አንድ ለማንኛውም ነገር ዲማንድ ነው፣ ፍላጎት ነው፣ አቅርቦትን የሚያመጣ ሳፕላይ የሚያመጣ ፍላጎት ማለት ዶክተር ደብረጽዮን የጀመረው የሰው ኃይል ማምረት ነው። የሰው ኃይል ፍላጎት ነበራቸው ወይ? ምን አይነት የሰው ኃይል? ሁለቱ የተለያየ ባህሪ አላቸው። የሰው ኃይል ፍላጎት ነበራቸው? ምን አይነት ምን መጠን መጠኑስ አይነቱስ ቢባል ያን ሆይ እንደምናውቃቸው ሁሉም ጽሁፍ ላይ ያለው ከፈጣሪ ጋር ተመካክረው ራሳቸውን መልካም ፈቃዳቸው ሆኖ የሚወስዱ ናቸው። ጽሁፎቻቸው ይሄ ነው። ስለዚህ የሰው ኃይል ፍላጎት ነበራቸው? መልካም ፈቃዳቸው ሆኖ የሚወስኑ ስርዓታቸውም እሳቸው ብቻ ስለሚወስኑት የሰው ኃይል ፍላጎት ነበራቸው ወይ ቢባል ይህንን የሚቀበል እዚህ ስለ ጽሁፋቸው ነው የምናገር ያለ ስለ ማህደር ላይ ያለው ከፈጣሪያቸው ጋር ተመካክ ነው። እሳቸውም መልካም ፈቃዳቸው ሆነው ለሚወዳቸው ህዝብ ምሁር ያስፈልጋቸው ነበር ቢባል ቃሉ ብቻ ሳይሆን የተጻፈው ተዘርዝሮ ያለው በአርካይቭ ያለው ብቻ ሳይሆን በተግባርም እንደሱ ነው። ቃሉ እንደሱ አለ እንጂ ተግባራቸው እንደሱ እንደዚ አልነበረም ለማባል አይቻልም። ስለዚህ የነበሩ ትምህርት ቤቶች በጣም ጥቂት ከፍተኛ ትምህርት ቤቶች ማለት ነው ተጠቅሷል። አረማያ ነበር፣ አስመራ ነበር፣ አዲስ አበባ ነበር። ኢንቮልቭመንቱ በጣም ጥቂት፣ ስራው እንግዲህ አሁን ግጥር ወጣሁት የተባለ እንቅስቃሴ ሌላ ጉዳይ። ስለ ስርዓት ነው የምናወራው። ዩኒቨርሲቲዎቹ ደግሞ አሁን እንደምናየው ዩኒቨርሲቲ የመማር ማስተማር የምርምር የኮሚኒቲ ኢንጌጅመንት ይላል። መማሩና ማስተማር ብቻ ነበር በቃሉ የተፈቀደ። ሪሰርች የሚባል ቻርተር ላይ ኢንሽራይድ ሆኖ ሲሪየስሊ የተያዘ አልነበር። ከኮሚኒቲ ኢንጌጅመንት ደግሞ አልነበረው። መሆን ካለበት ሌሎች ዩኒቨርሲቲዎች ስናየው እናያቸው መሆን ከነበረበት ከሌላ ጋር ሌላ ጎረቤት 40,000 ሱዳን ነው። 40,000 ኢንሮልመንት ያለ ሱዳን 3,500 ኢትዮጵያ ነበር። ኢንሮልመንት ሃየር ስታዲ እና አልነበረ ሰው የሚፈጥር ዩኒቨርሲቲ አልነበረ። ተቋሞች ሰው ይፈጥራሉ ወይ? ሰው የሚፈጥረው መተወዘ ብቻ ነው።
ሰው የሚፈጠረው በትምህርት ቤት በሚሰማራበት ተቋም የሚሰማራበት ተቋም ሰው ያመርታ ነው። እንደ ልቡ ይሰራ ነው። አስቡ ይሰራ ነው። ምንም የለም። ተርፎር በኳንቲቲ ይሆን በኳሊቲ ይሆን በሁለቱም በኩል ሀገሩ ዲማንድ የሚያደርገው የሰው ኃይል እንደ ሌሎች ህዝቦች በጣም ትልቅ እያለ አመራሩ ስርዓቱን ይህንን የህብረተሰብ ዲማንድ በጤና መሆን በመሀንድስና መሆን በማስተማር መሆን በማንኛውም ፊት ተጥሎ ያለው ህዝብ ያው ትልቅ የሆነ ዲማንድ እያለ ታብቶ የነበረ ህብረተሰብ ነው። ሀያል ስታዲስ ኢንስቲትዩት በኢትዮጵያ ነበሩ ለማለት አይቻልም። በመጠንም ባይ ከሌሎች ጋር ሲወዳደሩም ቴዎሬቲካሊ ሲወዳደሩም ቴዎሬቲካሊ ባይላል ሌሎች ሞረቶቻችን የነበረ ሱዳን ነው ማቆ ብለን ለናይጄሪያ ምናውቃለን እንዳልነበረ ነው ሁሉ ማለት ነው። የኢኮኖሚክስ ትምህርት ቤት የህወሓት ስናየውም ያም እንግዲህ ትግሉ ሲጀመር እንደምናውቀው አብዛኞቻችን ቲፒኤልኤፍ ትግል በኢትዮጵያ ሌት የጀመረ ኦልሞስት ቦርን በኋላ ማለት ነው። እሱ በኋላ የተፈጠሩ የትጥቅ ትግሎች አሉ። የጋምቤላና የቤንሻንጉል ናቸው እስከማስታውሳቸው ናቸው እንጂ ሁሉም ተመሰጠው ተስማርተው ያሉ የጀመረ ነው። ይህ ስለሆነ የነበረው የትምህርት አቅም ሞራል ማለት ነው በጣም ዝቅተኛ ነው። በእኔ ካልኩሌሽን ሰባተኛ ይመስለኛል ከነበሩ ድርጅቶች የነበረው ምሁር ማለት ነው። ሰን አንደኛ ነው፣ ያባ ሁለተኛ ነው፣ ይሰባ ሶስተኛ ይመጣል፣ ወይ አራተኛ፣ ሲዳማ ሊበሬሽን ፍሮንት አምስተኛ፣ አፋር ስድስተኛ፣ ሰባተኛ በምሁራን ነው። እና የትምህርት ዲማንድ ከፍተኛ ነበር። ለማጠቃላይ ስሜት ያው ባጭሩ መጀመሪያ 68 ነው ጀመር ቅናት እዚያ ሁሉም ወረዳዎች ትምህርት ቤቶች ነበሯቸው። የሙያ ትምህርት ቤቶችም የእርሻ፣ የመምህራን ማሰልጠኛ፣ የጤና፣ ያው የቢዝነስ፣ የኢኮኖሚክስ ከውትድርና ውጭ ማለት ነው። አብዛኛው የሙያ ትምህርቶች፣ የቀለም ትምህርቶች አብዛኛው 80% 85% ከህዝብ ጋር የተገናኘው ከሰራዊት ጋር የተገናኘው ትምህርት በጣም ትንሽ። የመጀመሪያ ማሰልጠኛ እና ባለ ሁለት ትምህርት ነው ያው ማለት ነው። አብዛኛው ትምህርት ቤቶች ከህዝብ ጋር የተያዙ ናቸው። አብዛኛው የቀለምም ይሁን የሙያ እና ይሄ የመማር ፍላጎት እንግዲህ የትምህርት አቅም በጣም ትንሽ ነው። ይህ በጣም ገጠር የምታገኘውም በጣም ትንሽ ነው። ይዘት የወጣም ትንሽ ነው። ሰፕላይ ያው ከከተማ ከውጭ የሚመጡ ናቸው። ለመማር ፍላጎት ከፍተኛ ነው። አሁን በኢትዮጵያ የነበረ ችግር የሰበረው ትምህርት የሚመለከት ህወሓት ይመስለኛል። ዋን መማር እንግዲህ ባህል ነው፣ እየወረስነው ያመጣል። መማር ውርደት ነው። በተለይ በሰው ፊት መማር ውርደት ነው። ሰው ካስተማረ ምንቁር ላይ ታወቃል። ፊውዳል ስርዓት አላውቅም ማለት ውርደት ነው። እና ይሄ የሰበረ ነው።
ማንኛውም ኃይል ማራሉ ተማረኩትም ማራሉ ይጀምር ማራሉ ማራሉ ነው ወጫ መዳመጣ ትልቁ ያሳፍ አሁን እኮ ትምህርቱም ያሳፍራቸው እጅግ ወጣ ከዚህ ድርጅት ተማረ ማለት ወጀት ወይም ተራዛች ባላለ ብለ ወይም ተለጻፈረ ባላለ ብለ ከእንትና ተማርኩ ማለት ውርደት የሚመስላቸው ለመማር የነበረው ጉት ለሕዋዓትን ስለሆነ ለማሳተር ወደ ባጀት ከሄድ የመጀመሪያ ወደ ኢኮኖሚክስ ባጀት የተማርነው ስለ ባጀት ተሻለ ውርደት አለም ስለዘር ነው ተመራመጣ ማስተማር ነ ወለጋሪ ነው አውዲ አርፍ ተከሎ ነው ከም እዚያ ተበረን መጣ ትምህርት ከየትኛው መጣ ከየትኛው መጣ ብቻ ና ከዚያ ያን ዲማንዱ እያደገ ሄደ ከውጭም የተማሩ መጡ ሰለማን እንዳሉት ነው የተዘጋጀ ሄደ ትምህርቱ አብዛኛው እንግዲህ ውሃት የነበረ ሁለት አካል የህዝብ ክንፍ አለ የሰራዊት ክንፍ አለ እና ለሁለቱም ለሰራዊቱም ለህዝቡም የሚያገለግል ኦንሊቲ እርሻ ብቻ ነው ለህዝቡ ብቻ ቲቲአይም ለህዝብ ብቻ ነው መሰለኝ ቲቲአይ የተማረ አይነቱ ነው ወደ ድርጅትም ይሰማሩ ነበር ግን አሻም ወደ ወሙሉ ለህዝብ ኢኮኖሚክስ ነው ሁለቱም ነው ዲማንድ እያደገ መጣ ህክምና ነርሲንግም ለሁለቱ ነው ቴክኒክ አብዛኛው ለሰራዊት ይመስለኛል ለህዝብም አለ እና እያደገ ሲሄድ ፍላጎት ይህንን ለማሟላት የነበረው ሩጫ በጣም ከፍተኛ ነው እንደገለጹት ማወቅ እና አውቆም ለመተግበር ትምህርት ብቻ ሳይሆን ተምሮ ተግባራዊ ለማድረግ ነው። ተግባራዊ ሲያደርጉት የሚማሩት ደግሞ እጅግ በጣም ከክፍል ከተማሩት በላይ እና ሁለቱም ትምህርት ቤቶች ነበሩ። ትምህርት ቤቱ ትምህርት ቤት ነው። ተሰማርታ ስትሄደ ትምህርት ቤት ያውም የበለጠ ትምህርት የሚገኘው የነበረ ሲገኝ የነበረው ተምረው ከሄዱ አለ ተምረው ከሄዱ የሚያገኙት እውቀት የበለጠ ሆኖ ብቻ ሳይሆን ለትምህርት ቤቱም ትምህርት ያደርጉታል። ትምህርት ቤቱም እያደገ ይሄ ብዬ ቢዝነስ እንደገለጡት እዚያ ላይ የሚጨምረው ነገር የለም። መቀሌ ዩኒቨርሲቲ ስለሆነ በጣም ጥሩ በዓሉ የመቀሌ ዩኒቨርሲቲ እንግዲህ የጀመረው በዓሌ ነው። እዚያ ላይ የነበረው ኢኮኖሚክስ ትምህርት ቤትና አሬድ የነበረው ሽኩቻ ማለት ነው። የቢዝነስ እንደርሶ ሄደዋል። የነርስን ሰላማዊ ሆነው ሄደዋል። ብዙ ግርግር አልነበረው። የትግል ግን ብዙ ግርግር አልነበረው። መሀል ሀገር ማለት ነው። መጠነኛ ግርግር ነው። ዋናው ግርግር የተነሳው የአሬድ ነው። እንግዲህ ላይ ዋናው መነሻው ለአሬ ዶክተር ተወልደ ብርሃን ገረዝጌ ነው። እኛ አሪግ የሚባል ኮሌጅ የኢትዮጵያ ወርልድ ባንክ ፋይናንስ ቢሮውን የኢትዮጵያ መንግስትን ደርግ ማለት ነው የተቀበለው መኖሩ አለመኖሩ በዚያን ጊዜ ለማወቅ እንግዶችን ለማወቅ አለችው። ዶክተር ተወልደ ገረዝጌ አስመራ ፕሬዚደንት ነበር። ስለዚህ ፕሮጀክት ያውቃል። ስለዚህ ፕሮጀክት አውቆ ወደ እኛ መንደር የግድ መምጣት አለበት መቀሌ ያለ ኋላ እየሰፋ ሄደ እና ባጭሩ ለማሳጠር ለትምህርት ሚኒስቴር ትልቅ እንቅፋት መጣ። ይሄ መቀሌ ካደረግነው
ከለም ቢሉ ገፍተው ይሆናል ብዙ ርቀት ይሆናል መቀሌ ብናደርገው ጭሆት ይፈጠራል ዜና ሳንረጋጋ ትግራይ ላይ አንድ ነገር ካደረግ አለመረጋጋት ጭሆት ይፈጠራል ወርድ ጭሆት ጭሆት ነው መስሎኝ ጫጫታው ይገኛል ፈጠራት ማለ ኦኬ ተብሎ ዚላማ ይገባል የእስራኤል መንግስት ይገባል የእስራኤል መንግስት በመቀሌ በትግራይ ኮሌጅ መከፈት የለበት ብሎ ፈጠራን በከፋ ረድቀው ያለ የሁለቱም ማስረጃ አለው ትምህርት ሚኒስተር ክብር ይላል ጫጫታ ይፈጥራል ነው የሁለቱ ግን ጎመን የሚያደርገው ጫጫታ ይፈጥራል እና ያደገ ክልል ስላልሆነ በዚህ ላይ ኮሌጅ መክፈት ባዶነት ይፈጥራል ኮሌጁ ሊያድግ ናቸው ሚል የሁለቱ ጎመን ነው ጫጫታ ይፈጥራል ነው የሆነ ሆኖ ለማሳተር ገብሮ ይፕላይ ዲሳይሰር ነው ገብሮ አስመጣ ዶክተር አርባያ ገብረህይወት ዝርዝሩ ማስቀመጥ አሁን ጊዜ እንዳይፈጅባቸው ሁለቱም አይም እነዚህ የተጠቀስኳቸው ምክንያት እየተጨረሰ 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 ተጽፏል ኮምበልቻ ተጽፏል ተምራ ተጽፎ ነበር ኮምበልቻ ይሆ አላ እየተረዳ ሲሄድ የቢዝነስ ዳርጎ ወንደው ቤት የመቀሌ የጻፈው ነገር ነው። ንፋስ ያቋሉ ሰገደው አልቆም ኢፕሬድ ኢምፖርታንት ወሳኙ ተወልደ ገብርያል። ኋላ ሰው የላችሁም ሲባል ደግሞ ፕሮፌሰር ሙትኩ ኃይለ አራማ ችግር አጋጥሞ ተገኘ። anyway በዚህ ምላለ ነው የምትሰራው ታጭሩ የነበረው ችግር አሪፍ ለማጥፋት ያ ጊዜ ተረደረው ቋንቋ እናገሩኩ ለእስራኤል ታሪክ ታሪክ ነው ማለት ሌላም ስለተነገረ ሌላም ስለተደረገ ይሄን ተጽፎ ያደረ ተጽፎ ያለ ስለሆነ ለማጣላት ሳይሆን የምናገረው አንዱ ግማሽ በተጻፈው ግማሽ ተገንዝበን እንዲረዱን ሰዎች መሆናችን እንዲረዱን እንደመጥቀስ በማጣላት እና ምስት መጥራ ነው አሪፍ ተከፈተው አሁን ያለበት ስለነበረ አሁን ያለበት ደረጃ ነው ለነዚህ ሰዎች ለዶሩ ለጻድቃን ለ ዘራይ ወደ ተጀመረልኝ አናው አሁን ያለበትና ከዚህ የበለጠ ሊሆንበት የሚገባው ግን ይሆነም ያለው አሁን ያለው ተማሪና አሁን ያለው ስታ ሮል ያን መሰረቻ ሪሶርት አደረጉት ኮንትሪቢሽን ቢተር ለታገሉ ማለት ይሄ ማለት ትግራይ ቋንቋ ማለት አይደለም ያው ፓራዶክስ በጣም ነው ይሄን ማንና ሊያ ያለው አሁን ያለው ስታፍ ወይ ማለት ነው ማለት ይሄ ነው ታላቅ ትግራይታ ኤክስትራ ኦርዲናሪ ትራፊ Thank you very much. እሺ እናመሰግናለን ክቡራን እንግዶቻችን በጭብጨባ ሸኙልን በጣም እናመሰግናለን።